ጸበሉ ለምን ወጥቶ አልተጠመቁ አልተጠመቀ ምህመኑ ለሚለው መልስ እንዴት አድርገን ጸበሉ ወጥቶ ነው መጠመቅ ይቻላል? ይሄንን ተናግረናል ቤተ ክህነት መጥቶ መፍቴ ቢሰጠን የዛሬ እንግዲህ 2009 ማለት ነው። አሁን ሳስበው መሆን አልነበረበትም በዛ ሰዓት ማለት ነው። ለምን ኦርቶዶክሶች ነበር ሊያወጡብኝ የነበሩት ማለት ነው። የወላዲተ አምላክ ፍቅር እጅግ በጣም በዛብኝ ወይ ደሞ ለሷ መሰጠው ክብር ከእግዚአብሔር ለምሰጠው ከምሰጠው ክብር በለጠብኝ ወይ ብለህ አትጨነቅ የሷ ፍቅር እጅግ በዛብኝ ብለህ። ምክንያቱም አንተ የፈለገ መብርሃንን ወደድኳት ብትል እግዚአብሔር እሷን ይወደዳትን ያህል ልትወዳት አትችልም ይላል። እውነት እንችላለን እንዴ? ኦርቶዶክስ ቤት ውስጥ የሚሰራው ይሄ ነው። ከሚስተር ከመሻር ጀምሮ እነሱ ክደው እናንተን ስለማስካድ ነው የሚሄዱት። ሁሉ እየተሰራ ያለውን ነገር ቆም ብሎ በማስተዋል ከተመረመረ ሁሉ መሪ ነው። የካቶሊክ ስርዓትን ይዘው በዛ ውስጥም ደግሞ የካቶሊክን ስምር በሊቀ ጳጳስነት ማዕረግ አግብሩ ነው የሚሉን። እንግዲህ ሲኖዶስ በአሁን ሰዓት ያለ የኦርቶዶክስ ሲኖዶስ በመንፈስ ቅዱስ እየተመራ አይደለም ብለሽ ነው የተባልኩት። ከተቋረጠ ረጅም ጊዜ ሆኖታል ነው የተባለው። እንግዲህ የርትዕት ተዋሕዶ እምነት ተከታይ እንግዲህ ይህ ጉባኤ በመንፈስ ቅዱስ እየተመራ ያለውን መልእክት ዛሬ አስተላልፏል። ይቀጥላል ማለት ነው። በዓለም ስሜ ትዕግስት ሆኜ ይህንን ስብሰባ ልሰበስብ አልችልም ማለት ነው። ንግስተ ነገስት እህተ ማርያም ዘኢትዮጵያ ብዬ ግን ይህንን ጉባኤ መጥራት እችላለሁ ማለት ነው። ምክንያቱም ንግስት ነሽ ወይ ለሚባለው፣ አዎ በትክክል ንግስት ነኝ። ዘኢትዮጵያ ቀጣዩ ጥያቄ፣ በመስቀለ ክርስቶስ ጸበል አለ፣ ለምን ህዝበ ክርስቲያኑ እንዲጠመቁ አትፈቅዱም የሚል ጥያቄ ነው ወንድማችን ገብረ ማርያም ያነሱት። ታቦቱንም ጭምር እንደዚሁ ታቦትም አለ ካላችሁ ለምን አባቶች ለምን አያወጡትም የሚል ጥያቄ ነው ያነሳው ወንድማችን ገብረ ማርያም ማለት ነው። እሺ፣ በመስቀለ ክርስቶስ አዎ ጸበል አለ። ጸበል አይደለም ብዙ ነገር እንዳለ ያው መጀመሪያም ተገልጿል። የተነገረ ነገር ነው። 800 ዓመት ዋሻ አለ፣ ከ80 በላይ ጽላቶች እንዳሉ ተነግሯል። ይሄ ለምን አይወጣም ወይም ደግሞ ምዕመኑ ወጥቶ ለምን ጸበል አይጠመቅም ለሚለው ነገር ጊዜ አለው፣ ለሁሉም ጊዜ አለው። ጸበሉንም መፍለቁን ንግስተ ነገስታት ያው በመልእክታቸው ላይም ተናግረዋል። በቅርብ የተለቀቀ ቪዲዮ ላይ ካያችሁ ጸበሉ መውጣቱንን አሁን ፈንድቶ ከምንም በላይ እግዚአብሔር አምላክ ይዞት እንጂ ጊዜ ስላለው እያሳየ ነው ያለው። እና ለምን ምዕመኑ አይጠመቅበትም ወጥቶ ለሚለው እኛ ተናግረናል። ቤተ ክህነት ድረስ ተሄዶ አይደለም ጸበሉን ጽላት እንዳለ ተናግረን የ800 ዓመት ዋሻ እንዳለ ተናግረን እነሱ መልስ ሊሰጡን ስላልቻሉ ብቻ ነው እንጂ አሁንም እኛ እዚህ ጋር ይሄ ነው ብለን የምንለው ነገር አይኖርም ማለት ነው። ጸበሉ ለምን ወጥቶ አልተጠመቀ ምህመኑ ለሚለው መልስ እንዴት አድርገን ጸበሉ ወጥቶ ነው መጠመቅ ይቻላል? ይሄንን ተናግረናል። ቤተ ክህነት መጥቶ መፍቴ ቢሰጠን የዛሬ እንግዲህ 2009 ማለት ነው ሄደን ይሄንን ነገር አሳውቀናል። ኑ አባቶች ባሉበት ተቆሞ ተቆፍሮ ወጥቶ በንግስተ ነገስታት ተቋሚነት ማለት ነው። ግን እነሱ ቁልፉን ስጡን እና እናንተ ለቃችሁ ሂዱ የሚል መልእክትን ያስተላለፉ። ስለዚህ አሁንም እንግዲህ ጊዜ ነው የምንጠብቀው፣ የመብራንን ጊዜ። እነሱ እውነት ደፍረው መጥተው ይሄንን ተቆፍሮ ይውጣ ብለው እንደማይሉ እናውቃለን። እኛ ግን አሁን የአምላካችንን ጊዜ ነው እየጠበቅን ያለ ነው ማለት ነው። እንግዲህ ወንድሜ ተስፋ ሚካኤል እንደጀመረው እኔ መጨረስም ስላለብኝ ስለዚህ ጸበልና ስለ ጽላት የ800 ዓመት ታሪክ ያለው ከዛ በላይ ያለው ዋሻ በዚህ ምድር በዚህ ቦታ ላይ እንዳለ በተደጋጋሚ እኔ ራሴ ተናግሬዋለሁ። ያው ያሳወቅነውም ቤተ ክህነት ነው። እሳቸውም እንዳሉት ለምን አይወጣም የሚለው በሰዓቱ ብዙ ሞክሬያለሁ እንዲወጣ ማለት ነው። እውነትም እንዳለ ለማሳየት ሞክረናል ማለት ነው። ግን አሁን ሳስበው መሆን አልነበረበትም በዛ ሰዓት ማለት ነው። ለምን ኦርቶዶክሶች ነበር ሊያወጡብኝ የነበሩት ማለት ነው። አሁንስ እህተ ማርያም ፍቃድ አለ ወይ ለመውጣት ቢባል በጭራሽ በዚህ ሰዓት አይወጣም፣ መጥራት አለበት
እነተኛ ለተዋሕዶ የቆሙትን አባቶች እስከናገኝ ድረስ ይሄ ነገር ሊወጣ አይችልም ማለት ነው። እምነት በእምነት የተሞሉ አባቶች ናቸው ከኛ ጎን ሊሆኑ የሚገባ ማለት ነው። እና ይሄን ዋሻ አለ ወይ? በትክክል አለ። ጸበሉ እየፈለቀ ነው? አዎ እየወረደ ነው ያለው። ምንም አይነት መመሪያ አልተሰጠኝም። ቀጥታ እየፈሰሰ እንዲወርድ ብቻ ነው ትዛዝ የተሰጠኝ ማለት ነው። አባቶችም መተው ቢያዩትም እምነት የሌላቸው ስለሆኑ ሊቀበሉት አይችሉም። ይሄንን ነገር አይቀበሉትም። በመጀመሪያ ጊዜ ላይ እንደውም እንደ ጸበሉ እንደፈለቀ አካባቢ የተወሰነ ጊዜ ተጠጥቶ ከዛ በኋላ ቆሟል ማለት ነው። አሁን እንደሁን እንደ አዲስ ደግሞ ከደፈኑት በኋላ እንደገና ግልብጥ ብሎ እየወጣ ነው ማለት ነው። ጽላቱም አዋለ። ጽላቱን የሚጠብቁ በቋሚነት ሁለት አባቶች አሉ። እስካሁን ድረስ እንዳሉ አውቃለሁ። እስካሁን ደቂቃን ድረስ እንዳሉ አውቃለሁ። መጀመሪያ እንዴት ገቡ የሚባለው ራሷ ወላይታ አምላክ ስትመሰክር አሽሻ ካስገባች በኋላ እነዚህን ጽላቶች ማለት ነው ከየት ከየት እንደሸሹ ወደፊትም ደግሞ መዘረዝራቸው ጊዜ ይኖርኛል ማለት ነው። ከሸሹ በኋላ በድንጋይ ነው መጨረሻ ላይ በሩ የተዘጋባቸው። ተንከባሎ ድንጋይ እንደተዘጋ ነው። ከዛ በኋላ ከዛ ጊዜ ጀምሮ ሁለት አባቶች በቋሚነት የማቃቸው እንደዚሁ በዓላት በዓል በሚሆንበት ሰዓትም አንዳንድ ጊዜ ድምጽ ነበር የምንሰማው። የከበሮ ድምጽ ይሰማል። የማጥንት ሽታ ሁሉ የሚሸትበት ወቅት ነበረ። እነዚህ አባቶች በስር ያሉት ምን ይመገባሉ ምን የሚለውን ነገር ሁሉ ለወላዲተ አምላክ በጣም ጠይቄያለሁ። ምክንያቱም ከአእምሮ በላይ ሆኖብኝ ለእኔ ማለት ነው። በጣም የሚበዙበትም ቀንም አላቸው። ግን ብዙ ሆኖ የማያቸው ጊዜ ግን በቋሚነት እነዚህ አባቶች እንዳሉ ነው የማውቀው በአካል። ይሄ ለሰው ልጅ ከአእምሮ በላይ ብዬ ብዙ ጊዜ መልእክት አስተላልፍ ያለውና እኔ የተነገረኝን አምናለሁ። በጣም አምናለሁ። በቃ መንፈስ ቅዱስ የሚነግረኝን በጣም አምናለሁ። አሉ፣ ይንቀሳቀሳሉ። ምንድነው የሚበሉት ምንድነው የሚጠጡት የሚለውን እንግዲህ ራሱ መንፈስ ቅዱስ መጀመሪያ በሩን ያንን ድንጋይ አንከባሎ የዘጋባቸው እዛ ቦታ ላይ እንደ ምስክርነት እንዲቆሙ ነው። ሲያዩዋቸው ማለት በልጅነት ጊዜያቸው ነው እንደገቡ ወላዲተ አምላክ ትመሰክራለች። አሁን ያላቸው መጀመሪያ ሲገቡ ያላቸው ፊት ቁመናና በፊት ሲገቡ ያሉትና አሁን ያሉት እንደሚለዩት ራሷ ትመሰክራለች። ፊታቸው የወጣት ፊት ነው። ወጣቶች እያሉ ነው የገቡት በዛ ሰዓት። አሁን ሽበት ያላቸው ጺማቸው በጣም የረዘመ ጸጉራቸው የተመለጠ ነው። አንደኛው የጸጉራቸው የተመለጠ ነው። አንደኛው ሙሉ ነው ጸጉራቸው፣ ድፍን ያለ ሙሉ ነው። ጺም አለ። ላያቸው ላይም ጨርቃ ያለው ማለት ልብስ ማለት ነው፣ አካላቸውን የሚሸፍን ሽፋን ያለው። ባዶ እግር ነው ማየው። በስነ ስርዓቱ ከአንድ ቦታ ወደ አንድ ቦታ ሲንቀሳቀሱ በስነ ስርዓት አያለሁ ማለት ነው። ይሄ ምስክር እንደሆነና ለህዝብ እንድነግር ነው። ይሄ እውነትም ከአእምሮ በላይ ነው። እውነት እኔ ለሃይማኖት አባት አሉ ለተባሉት ይህንን መልእክት ለማስተላለፍ በጣም ከባድ ነው። እኔ ግን አምኜበት ነው። ለዚህም ደግሞ እንደው ባህታ ያዳነ ራሳቸው እዚህ በነበሩበት ሰዓት ያዩት ነገር አለ እና ይህንንም መስክረዋል። ትዝ ይላችሁ ከሆነ ማለት ነው መስክረዋል። ከዛም ዋሻቸውም ከገቡ በኋላ ወይ ባታቸው ከገቡም በኋላ ደግሞ እዚህ ቦታ ያለውን ነገር ወላዲተ አምላክ ገልጻለች። አሁን ይሄ ቦታ ትእዛዝ የሚወጣበት ቦታ ነው እና ማንም እንደፈለገ እዚህ ቦታ ላይ ጸበል አለና እንጠመቅ የሚል ትእዛዝ እንደሌለ ነው የተሰጠኝ ማለት ነው። እኔ ማንም እንደፈለገ እዚህ ጋር አባት ሊባርከው አይችልም። እዚህ ቦታ ላይ ሊቀ መላእክት ቅዱስ ሚካኤል ቆሞ ማጥመቅ እንዳለበት ነው የማውቀው። ክርስቶስ ሳምራ ራሷ ቦታ እንዳላት ነው በዚህ ቦታ ላይ የማውቀው ማለት ነው እና እኔም እናንተም ስማቸውን የማናቃቸው ቅዱሳኖች በዚህ ቦታ ላይ እንዳሉ እንዲሁም የሆኑ ነገስታቶች ናቸው ተናግሬ ነበሩ።
እዚህ ቦታ ላይ የነበሩ በዛ ሰዋሻው በመዘጋቱ ከመዘጋቱ በፊት ሊሳለሙ የሚመጡ ሊባረኩ የሚመጡ ቅዱስ ላሊበላ እንደመጣም ሁሉ ተናግር ያለው እሷ አስመልክታኝ ማለት ነው። በዛ ሰዓት በርቅት ስማቸውንም ማላቀም ግን የንግስና ማዕረግ ያላቸው ቅዱሳኖችን አይቼ እንዲነገረኝ ማናቸው ስል ስማቸው እንዲነገረኝ በሰው አድርጋለች ማለት ነውና በጣም ብዙ ናቸው ስማቸው ማለትም ሁለት ለመናገር ያየሁትን እኔ ለመሰክር ማለት ነው። እንግዲህ እኔ በጸበሉ ዙሪያ ማንንም አባት መጥቶ ሊባርክ አይችልም። ማንንም አባት በፈለገ ሰዓት ይከፈትና ልጠመቅ ማለትም አይቻልም። መጀመሪያ ማመን ይጠበቅብናል ማለት ነው። ምን ላይ እንደቆምን ማወቅ ይገባናል። ሳናምን ጸበሉ ይከፈትልን እንደማንኛውም ጸበል ቦታ ላይ እንደተከፈተው ይሄ እንደዛ አይደለም፣ ሊሆንም አይችልም። እምነታችን ምን አለችና ያቺ መጠናከር አለብን። በእምነት ከጸናን በኋላ ነው ካወቀን ክፉና ደጉን ከለየን በኋላ ነው ከዛ ሄበር የሚከፈተው ማለት ነው። ድህነቱ ለሁሉም ነው ላመነ። በርግጥ ሳያምን አንድ ሰው እዚህ ቦታ ላይ ገና ህመምተኛ ነኝና ልፈወስበት ማለትም አይቻልም። ጸበሉን ቀጥተሽ ሰተሽ አጥተሻል ወይ ለሚባለው በርቅ በቅርብ የጥምቀት በዓል ስናከብር ተገድቦ ጥምቀት ተካሂዶበታል። አንዳንድ ጊዜ ደግሞ እንደዚህ በሚወርድ ሰዓት የፈቀድኩላቸው ሰዎች እንዲነኩትና ያመማቸው ቦታ ላይ እንዲዳብሱ ታርጊያለሁ። በተረፈ ግን ሁሉንም እንዲነኩት ፍቃድ የለንም ማለት ነው። ይሄን ነው የሚመስለው፣ ሌላ የለም። እሳቸው ጥያቄ አንድ አካል ሁለት ባህሪ በኦርቶዶክስ አለ ይሄ ብቻ ነው የምትሉት? ጆቭ አለ ትንሳሌዎችም ሃይማኖቶች ይህንን አንዲት ሃይማኖት አንዲት ጥምቀት የሚል ነው። ከዚህ ጋር የተያዘ ጥያቄ ጠይቁት እሳቸው ግልጽ እንዲሆን። ኦርቶዶክስ አንድ አካል ሁለት ባህሪ ነው ይላል የመጀመሪያው ጥያቄ እና ይህንን የሚናገሩት ኦርቶዶክሶች ናቸው ማለት መናፍቃን ሌሎች እነዚህ መናፍቆች ናቸው በዚህ አይነት አጠራር የሚጠሩት እና ኦርቶዶክስ እንደዚህ ነው ብሎ መናገር ይቻላል ወይ የሚል አይነት ስሜት ነው ያለው። ማለት ኦርቶዶክስ ተዋህዶ እንደዚህ ብለው አይደለም ቤተክርስቲያን የሚያስተምሩት በአሁን ሰዓት እና ይህን ነገር ያለመለየት ነው። አሁን ኦርቶዶክስ እና ርትዕት ተዋህዶ ብለን ቅድም የለየነውን ነገር በግልጽ ያለማጥራት ጥያቄዎች ነው ማየው። ሁለተኛው ላይ ጣዖት ማምለክና ስርዓትን መጣስ አንድ ነው ወይ? ሁለቱም እንደ ካህዲዎች ይቆጠራሉ ወይ የሚል አይነት ነው ማለት ነው። እናቱን እመኑ የምትሉት ለምንድን ነው? በእናቱ አሁን ኦርቶዶክሶች ያምናሉ፣ ሌሎቹ ናቸው ማያምኑት። እንደ ኦርቶዶክስን ለየት አድርጎ እንደማየት ነው ጥያቄው ማለት ነው። እና በመጀመሪያ ያው ኦርቶዶክስ አንድ አካል ሁለት ባህሪ ይባላል ወይ? ይሄ የመናፍቃን የጴንጤ የሌሎች እምነቶች አስተምህሮ አይደለም ወይ ሲባል አሁንም እዚህ ጋር መጀመሪያ አስምረን የተናገርነው ነገር ምንድን ነው? አባም ያሉት በተደጋጋሚ መርሃ ግብሩም ላይ ተለጥፏል። ለይተን እንለይ አይደለ? ለይተን እንለይ ስንል መጀመሪያ መለየት አለብን። ከመለየታችን በፊት መለየት ማለት ማወቅ አለብን። ለምሳሌ አሁን አንድ ወንድማችን በአንድ ግብ ጥሩ አድርጎ ገልጾታል። ኦርቶዶክስ ተዋህዶ ማለት ዝንብና ንብ የሚል ሁለት ስያሜ ለአንድ እንስሳ እንደ መስጠት ነው። ዝንብና ንብ በባህሪ ይለያያሉ። ዝንብ ሌላ ነች፣ ንብ ሌላ ነች አደለ? እዚህ ጋራ ኦርቶዶክስ እና ተዋህዶ ሁለት ናቸው፣ የተለያዩ ነገሮች ናቸው። በመልክ ሊመሳሰሉ ይችላሉ፣ ወይም እምነት በመምሰል ሊመሳሰሉ ይችላሉ። ግን ኦርቶዶክስ ሲባል የሌሎች እምነት ተከታዮች የስም መጠሪያ ነው። ተዋህዶን የሚደግፍ አይደለም። እንደተባለው ቀጥተኛ የሚል ትርጉም አለው በሚል ነው በስርዓት የገባው። ነገር ግን ይሄ ስያሜ ርትዕት ተዋህዶ የሚለውን ተዋህዶን ለምሳሌ ተዋህዶ ተዋህደ አንድ አደረገ የግዕዝ ቃል ነው። ተዋህዶን ሊደግፍ የሚችል የግዕዝ ቃል አተን ነው ከግሪክ የተዋስ ነው ወይስ ደግሞ እንደተባለው እስከ 1948 ድረስ የደረሰው የዓለም ሃይማኖቶች ህብረት የሚለውን በስውር ሲካሄድ የነበረውን ሃይማኖቶችን አንድ አድርጎ ለአውሬው አገዛዝ ለማመቻቸት የተካሄደበት አካሄድ ነው ኦርቶዶክስ ስያሜ ማለት እና አሁን በቀጥታ ትርጉሙ እንሂድ ካለን ኦርቶዶክስ ማለት ቀጥተኛ ነው ካሉ እንደዛ ከሆነ እኮ ካቶሊክም ማለት ምን ማለት ነው ተብሏል ቅድም? ኩላዊት ነው ብሎ ነው እኮ ዲክሽነሪው የሚተረጉመው። ወይም ደግሞ ኩላዊት ማለት ሁሉን አቀፍ፣ ይቺ ደግሞ የቤተ ክርስቲያን
የቤተ ክርስቲያን ሲያሜ የቤተ ክርስቲያን ትርጓሜ ነው። ስለዚህኛ ካቶሊክም ነን ብለው መቀበል ይችላሉ እነሷል? ኩላዊት ከሆነች የኢትዮጵያ ኦርቶዶክስ ካቶሊክ ተዋሕዶ ቤተ ክርስቲያን ለምን አይሉትም ታዲያ? ቃላቶቹ ሁሉ እዛ ላይ እንደተተረጎሙት እኛም መጠቀም እንችላለን ማለት አንችልም? ካቶሊክ ሲባል እኛ በተግባር የምናቀው ክርስቶስን የካዱ ሁለት አካል ሁለት ባህሪ ቀድም በዝርዝር ተዘርዝሯል። እንደውም እዚህ ጋር ኦርቶዶክስ ይያሉ በጎን የዘረዘሯቸው የካቶሊክ አማኞችን ተግባር ነው። ለምሳሌ አሁን ስጋውን ብቻ አቆርቡና ስጋውን ብቻ አቆርበው ደሙ ስጋው ውስጥ አለ ብለው የሚያምኑት እነዚህ በፓፓ የሚመሩት የሮም ካቶሊክ ቸርች በካቴድራል የሚመሩት የኦርቶዶክስ ስርዓቶች ናቸው። አሁን ካቶሊኮች ናቸው በካቴድራል የሚመሩት። የካቴድራል ማለት የካቶሊኮቹ መሰብሰቢያ ነው። ካቶሊኮች ደግሞ ክርስቶስን የካዱ ናቸው። የሚመሩትም በፓፓው ነው። ካቴድራል ማለት መንበራቸው ነው። ስለዚህ ይሄ ሲያሜ ኦርቶዶክስ የሚለው ሲያሜው ብቻ ሳይሆን እምነቱም ሌላ ነው። ኦርቶዶክስ ማለት ከሃዲ ነው። ይሄ ከወላዲተ አምላክ የተላለፈ መልእክት ነው። በተግባር ደግሞ ቀደም ተብራርቷል በሰፊው በብዙ መልኩ። ግሪክ ኦርቶዶክስ ቸርች ተብሎ ያኔ የምስራቅ ተብሎ የተለዩት አካላት ከተዋህዶና ኦርቶዶክስ ተብሎ ነው በጉባኤ ከለባት ላይ ዲዮስቆሮስ ተዋህዶን ብሎ ሲለይ ተዋህዶን ይዞ ሲቆም ሌሎች ደግሞ ኦርቶዶክስ ብለው ነው ራሳቸውን የለዩት ማለት ነው። እና እዚህ ጋራ እንዳጠቃለ ይሄንን ነው ምናየው። ሁለተኛ ላይ ጣዖት ማምለክና ስርዓት መጣስ አንድ ነው ወይ? ጣዖት ማምለክ ማለት በአዳም ልኮ ነው። ከአስርቱም ህግጋተ እግዚአብሔር ውስጥ አንዱ እግዚአብሔር አምላክ ቀናተኛ አምላክ ነውና በሱ ላይ ሌላ አምላክ አታምልክ ይላል። ስለዚህ ጣዖት ማምለክ ይሄ ኃጢአት ነው፣ እግዚአብሔር የሚጸየፈው ከባድ ኃጢአት ነው። ስርዓት መጣስም እንደ ጣዖት አምላክ ያስቆጥራል ወይ? አዎ። እምነት ያለው ምግባር የሌለው እርሱ ምንድን ነው? የሞተ ነው ይላል እኮ። ለምሳሌ ሰው ነፍስ ብቻውን ልትቆም ትችላለች ያለ ስጋ? አሁን እኛ ቆመን ስንሄድ ስም ሊኖረን የሚችለው ነፍሳችን ስጋችን ተዋህዶ እስካለ ነው አይደለ? አለበለዚያ ስጋችን ሞቶ ከተገኘ አስከሬን አረፈ ነው እንጂ የሚባለው እከሌ አለፈ መባል ይቀራል። ሃይማኖትም እንደዛው ነው። ሃይማኖቱ አለኝ ብለን ከቆምን ምግባሩ ከሌለን ሞተናል ማለት ነው። ስለዚህ በዛ ሃይማኖት ልንጠራ አንችልም። ሙታኖች ተብለን ነው የምንጠራው። ቅዱስ ያዕቆብም በመልእክቱ ላይ ይህን ይጠቅሰዋል። እምነት አለኝ የሚል እርሱ ግን ምግባር የሌለው እሱ እምነቱ የሞተ ነው። ምክንያቱም ምግባር ያለ ሃይማኖት፣ ሃይማኖት ያለ ምግባር አያጸድቅም። ሁለቱም መለያየት አይቻልም። ለዚህማ ይላል እንደውም ቅዱስ ያዕቆብ አጋንንትም ያምናሉ ይንቀጠቀጡማል ይላል፣ ነገር ግን አይድኑም። እንደውም ከፈሪሳውያን ከካህዲዎች በወቅቱ ጌታን ካልተቀበሉት ይልቅ እኮ በጌታም ዘመን ሲመሰክሩ የነበሩት አጋንንቶች ናቸው። አንተ የሕያው እግዚአብሔር ልጅ እግዚአብሔር አደለ ሆይ ልታጠፋን ያለ ጊዜ መጣ ሆይ እያሉ እነሱ ሲመሰክሩ ፈሪሳውያንና ያላመኑት ወገኖች ግን ምን ይሉት ነበር? ይሄ እኮ የዮሴፍ ልጅ ነው እያሉ በእሱ ይሰነካከሉ ነበር። እነሱ ያላመኑትን ያህል አጋንንቶቹ አምነኑ፣ ግን እምነታቸው አላዳናቸውም። ምክንያታቸውም እምነታቸውን ጨክነው ለመኖር አልወሰኑም። በሕይወት አልኖሩትም። ምግባር አልፈጸሙበትም። ስለዚህ ምግባር ትሩፋት የሌላት እምነት አታድንም። ስለሆነም ርትዕት ተዋህዶ ሃይማኖት አላት፣ መገለጫ ምግባሮች አሉት። ለዛ ነው ህግና ስርዓትን አክብረን እናስከብር የምንለው። ቤተ ክርስቲያን መጠሪያዋ ስሟ ብቻ አይደለም። ህግና ስርዓቷን አክብረን እናስከብር ብላ ወላዲተ አምላክ ስትነሳ ከስሙ ጀምሮ ስርዓቱን፣ ከቤተ ክርስቲያን አሰራር ጀምሮ ስርዓቱን፣ ካለባበስ ጀምሮ ስርዓቱን፣ እንደ አዲስ የፈረሰ ስርዓታችንን ነው አሁን እየታደስን ያለን። ዛሬ አህዛብ ባለባበስ ከኦርቶዶክሳውያን ይበልጣሉ። ተሸፋፍነው ነው የሚሄዱት። መሸፋፈንን ስርዓት እንደሆነ ለእኛ እንደ እንግዳ ነገር እየሆነ ነው። ብዙ ስርዓቶች እንደ እንግዳ የመሰሉ ነገር ግን በህይወት ያልኖርናቸው ናቸው። ስለዚህ በኦርቶዶክስ ያለ ሰው በእውነት እምነቱ ስላለው ይድናል ወይ? በእውነት ወደ ምግባሩ ካልመጣ፣ ወደ ንስሐ ህይወት ካልመጣ እምነቱ አያድነውም። የአጋንንት እምነት ነው ሆኖ የሚቆጠሩ። ስለዚህ ይሄ በግልጽ መለየት ያለበት ነገር ነው። ሌላው እናቱን እመኑ የምትሉት ለምንድን ነው? አዎ እናቱን እመኑ። እንደውም ቅድምም የተነሳ እኮ ነገር አለ። እንደውም እመብርሃን ወላዲተ አምላክን ብቻ ጠቅሳላችሁ ሁሉም ትላላችሁ ተብለናል። ከስላሴ ይልቅ እንደ እግዚአብሔር ራሱ ምን ብሏል? አንድ ቅዱስ አባት ቅዱስ መክሲሚያኖስ ይመስለኛል ቅድምም ልለው ነበር፣ እንዲህ ሲል ተናገረ ስለ ወላዲተ አምላክ። የወላዲተ አምላክ ፍቅር እጅግ በጣም በዛብኝ፣ ወይም ደግሞ ለእሷ የምሰጠው ክብር ከእግዚአብሔር ከምሰጠው ክብር
በለጠብኝ ወይ ብለህ አትጨነቅ። የሷ ፍቅር እጅግ በዛብኝ ብለህ ምክንያቱም አንተ የፈለገ መብርሃንን ወደድኳት ብትል እግዚአብሔር እሷን ይወደዳትን ያህል ልትወዳት አትችልም ይላል። እውነት እንችላለን እንዴ? እርሱ የመረጣትን ያህል እኮ እርሱ ያዘጋጃትን ያህል እኮ እኛ እናቃትም እኮ ወላዲተ አምላክን እኛ እናቃታለን። ብናቃትማ እንደዚህ ማንሆንም ነበር ሲጀመር። እግዚአብሔር ያወቃትን ያህል እግዚአብሔር የወደዳትን ያህልማ ብንወድ እንዴ? የወደዳትን ያህል እኮ ከበሩ እኮ ቅዱሳን እኮ ቅዱሳን ነቢያት ቢከብሩ በእሷ ነው። ጽዮንን ቢታመኑ ነው። ቅዱሳን ሐዋርያት ቢመኩ መንፈስ ቅዱስ ቢወርድ በእሷ ነው። ቤተ ክርስቲያን ብትመሰረት በእሷ ታቦትነት ተቀድሶ ሊቆርቡ ነው። ጽላቱ ቢቀመጥ ጽላቱ የአማናዊ ጽላት የክርስቶስ መገኛ ታቦቶ እሷ ነች። ተዋህዶ ሃይማኖት ማለት እሷ እኮ ነች። ወላዲተ አምላክ ነች። መሰረቷ እሷ ነች። ስለዚህ ምስጢረ ስላሴ የተፈጸመባት አብ የወደዳት ወልድ ያደረባት መንፈስ ቅዱስ የጸለለባት እያልን ርትዕት ተዋህዶ የምታስተምረው አስተምህሮ ሁሉ መሰረቷ ያለው በወላዲተ አምላክ ላይ ነው። ወላዲተ አምላክን ያላወቀ ወይም የወላዲተ አምላክ ፍቅር የሌለው ሰው መዳንም እምነቱንም ማወቅም አይችልም። የሌለውም ፍጥረት የለም። የሰው ልጅ የሆነ ሁሉ በደም ስሩ ታትሞበታል፣ በክህደት ካልፋቀው በስተቀር ማለት ነው። እና ይህን ይመስላሉ። ሌላው ስለ ሊዮናውያን ኦርቶዶክሳውያን አንድ አካል ሁለት ባህር የሚሉት ከቅባቶች ጋርም አንድ ናቸው። ኦርቶዶክስ ስንል ቅባቶችም አንድ ናቸው። ምክንያቱም በተዋህዶ ጊዜ አካለ መንፈስ ቅዱስ ለስጋ ክብር ሆነው ይላሉ። የማን አካለ መንፈስ ቅዱስ ቅባቶች ማለት ነው። ይሄ ደግሞ ባህሪየ ቃልን ከባህሪየ ስጋ ለይተው ማውራታቸው ነው። ይህን ደግሞ በዮሐንስ ወንጌል ምዕራፍ አንድ ላይ እግዚአብሔር በመጀመሪያ ቃል ነበረ፣ ቃልን በእግዚአብሔር ዘንድ ነው፣ ቃል ስጋ ሆነ ብሎ ራሱ እግዚአብሔር ቃል ቅድመ ዓለም የነበረው ቃል ስጋ እንደሆነ እንደተዋሃደ ሲገልጽ ያፈርስባቸዋል። ስለዚህ ጸጋ ተብሎ በሁለት ባህሪ የሚያምኑ ቅባት ተብለው እንደዚሁ ባህሪየ ስጋን ከባህሪየ ቃል ለይተው የሚያወሩ የካህዲዎች ሁሉ የእነዚህ ሁሉ የጋራ መጠሪያቸው ኦርቶዶክስ ነው የሚል ሰፊ ትንታኔ ነው የተሰጠው። ስለዚህ ያው እነዚህን ለይተን ምን እንበል እንለይ ነው። ግልጽና ግልጽ ነገር ማለት ነው። እግዚአብሔር ይስጥልኝ። ከመጽሐፍ ብዙሃን ምዕመናን ልታገኙት የማትችላቸውን ነገሮች እንጥቀስ። ፍትሐ ነገሥትን ብንጠቅስ ምን ይላል? ወኢያከብሮ በስመ አብይ እንተ የቲ ሐዋርያዊት ዘካቶሊካ ዘውቱ ስመ ሊቃናት ይላል። ይህም በፍትሐ ነገሥት አንቀጽ ራቡ 4 ላይ ገጽ 51 ላይ የሚገኘው ትርጓሜውም ይኸውም የሊቃናቶች ስም ነው። በሐዋርያትና በሊቃነ ጳጳሳት ማዕረግ አክብሩት ይላል። የምንን ስም? የካቶሊክን ስም ማለት ነው። አሁን እዚህ ጋር መዳሰስ የምፈልገው ነገር ምንድን ነው? ኦርቶዶክስ ነን በማለት በኦርቶዶክስ ቤተክርስቲያን ውስጥ ስለተገኛችሁ ሐሳባችሁ የኦርቶዶክሳውያን ካልሆናችሁ እናንተ ኦርቶዶክሳውያን አይደላችሁም ማለት ነው። ያ ማለት ምን ማለት ነው? እግዚአብሔር ፈቅዶና ወዶ በወላዲተ አምላክ መልእክት አምጥቶ በንግሥተ ነገሥት እህተ ማርያም ላይ ሳያስነግረንና ሳንነቃ እኛም ከወንድሞቻችንና ከእህቶቻችን ከአባቶቻችን ጋር በኦርቶዶክስ በአንድ ተደምረን ነበር ይኖር ነው። አሁን ግን ምን ሆነ? ለይተን እንለይ ተባለ። ለመለየት ምን አስፈለገ ሲባል እውቀት። ምን ነው የሚታወቀው? የሚመለከውና የማይመለከው ምንድን ነው? ስለዚህ የሚመለከው አካል በእውነት አምልኮ ተገብቶት ነው ወይንስ ለሚመለከው አካል ተገቢ የሆነ የአምልኮ ክብር ሰጥተናል ወይ የሚለው ነው። ስለዚህ በትላንትና ህይወታችን ውስጥ ወይም ደግሞ አሁን ወንድሞች ሳይገለጸላችሁ ባላችሁበት መስመር ውስጥ ክብር ለሚገባው ክብር አልሰጠንም። ክብር እየሰጣችሁ ያላችሁ ሊመስላችሁ ይችላል። እውነትም ቅባት ምንድን ነው? ጸጋ ምንድን ነው? ካራ ምንድን ነው? እንዴት ነው በአንድ ቤተክርስቲያን ውስጥ ይሄ ሃይማኖት ሊኖር የሚችለው ብላችሁ እንደ ድንገት አሁን እንደሰማችሁት የሚያስደንቃችሁ ሰዎች ልትኖሩ ትችላላችሁ። ምክንያቱም የእናንተ አስተሳሰብና አምልኮ ከዚህ ጋር ፍጹም የጸዳ ነው። ለዚህ ነው ሁለትን ጽዋ በአንድ ጽዋ መጠጣት የማይቻለው። አሁን ለሁለት ጌቶች መገዛት አይቻልም። ለቅዱስ አምላክ ለቅዱስ መንፈስ ከተገዛን የጣዖትን ስራና የጣዖት አምልኮ የክህደትን ነገር ፍጹም አብረን ማካሄድ አንችልም። ስለዛ በኦርቶዶክስ ስም እዛ እየተሰራ ያለው የካቶሊክ ስርዓት ነው። ይህ ስርዓት ደግሞ ለእናንተ ላላወቃችሁ ኦርቶዶክሳውያኖች አይመጥናችሁም። ባለማወቅ እናንተ ኦርቶዶክስን
እንድነካባችሁ ሳትፈልጉ በቅናት በቀናተኝነት ለቤተክርስቲያን በመቆርቆር ተቆጣችሁ እንጂ እናንተ ኦርቶዶክሳውያን ሳትሆኑ ተዋህዶን ነው የምትወክሉት። ተዋህዶ ናችሁ። አሁንም ተዋህዶ መምህር ስለሌላትና ያሉት መምህራኖችም ኦርቶዶክሳውያኖች ስለሆኑ ይህ ሊገለጥላችሁ ስላልቻለ በዛው ውስጥ አብራችሁ በአንድ ሆናችኋል እንጂ ከኮናችሁ ያላችሁ ያሉት እውነት ፈራ እግዚአብሔር ኖሯቸው ስርዓትን የሚያጠፉ አልነበሩ። እንበልና ጠቢቡ ሰለሞን ምን አለ? ለጥበብ ቀዳሚው ነገር እግዚአብሔርን መፍራት ነው አለ። ፈሪያ ይቀድማል። እግዚአብሔርን መፍራት የጥበብ መጀመሪያ ነውና ሁሉም ምናልባት በታናናሽነት ወቅታቸው እግዚአብሔርን በመፍራታቸው እግዚአብሔር መርጧቸው ሊሆን ይችላል። ተቀብተውም ያንን ቦታ ይዘውት ይሆናል። ግን በጊዜ ሂደታቸው ፍቅረ ነዋይና ፍቅረ ስልጣን ሲያሻማቸው በዛን ጊዜ ክህደታቸው በስቶ ከክህነታቸው ተሽረው ያልሆነ የምንፍቅና ህይወትና የምንፍቅና ስራን ሲሰሩ የዛን ጊዜ አውቀውት ነው የሚክዱት። ያላወቃችሁት እናንተ ግን ላይፈረድባችሁ ይችላል። አልተፈረደባችሁ ማለት ደግሞ ማወቅ ከመስማት ነው። መስማትም የእግዚአብሔርን ቃል ነውና ይሄ ወላዲተ አምላክ ጉባኤ ዘርግታ ስንናገር ስሙ። ኢትዮጵያ ኦርቶዶክስ ተዋህዶ በመናም አትከፋፍሉ። ርትዕት ሰው አላጣችም፣ ያጣችሁ የሚሰማ ነው። ሰው ከሰማ እውነቱን ይለያል። እውነትና ውሸቱን ደግሞ ክደቱን ከትክክለኛው ነገር ለመለየት እንደተባለው መጀመሪያ መለየት ያስፈልጋል። መለየት ደግሞ ምንድነው? ማወቅ ነው። ከማወቅ ደግሞ ለይቶ አብሮ መሆን አይደለም። የት ልሂድ ታዲያ ብሎ እዛው መዘፈቅ አይደለም። እዛው በመዘፈቅ ውስጥም ክህነትም ይሻራል ምእመንነትም ይሻራል። ምክንያቱም ቀደም ተብሎ ከአባታችንም ጥቅሶች ተጠቅሶላችሁ የሽረታችሁ ነገር ተነግሮናል። አሁን ምንድነው ማድረግ ያለብን? ይህንን መስመር ከለየን ውሃውም እሳቱም ቀርቧል፣ ወደ ፈቀዳችሁት ስደዱ ነው የተባለው። እውነትን አሳይተናችኋል። እናንተ ያላወቃችሁትን እኛም ሳናቀው የነበርንበት እውነት ይሄ ነው። በኦርቶዶክስ ቤት ውስጥ የሚሰራው ይሄ ነው። ከሚስጥር ከመሻር ጀምሮ እነሱ ክደው እናንተን ስለማስካድ ነው የሚሄዱት። ሁሉ እየተሰራ ያለውን ነገር ቆም ብሎ በማስተዋል ከተመረመረ ሁሉ መሪ ነው። የካቶሊክ ስርዓትን ይዘው በዛ ውስጥም ደግሞ የካቶሊክን ስምር በሊቀ ጳጳስነት ማዕረግ አግብሩ ነው የሚሉን። እውነት ነው። ስጋው ደሙ ከዛ ቤተክርስቲያን እንቀበላለን። ይህን እየተቀበልን ደሙን እያቀበሉን ስጋውን እያቀበሉን እንዴት ስጋ ብቻ አቀበላችሁን ትላላችሁ? ሲጀመር ስጋው ደሙ ሲፈተት የራሱ አካሄድና አመጣጥ አለው። ኢትዮጵያ ተዋህዶ ቤተክርስቲያን ውጪ ያሉት ሌሎቹ ከሚገኝ ከገበያ ላይ ገዝተው ነው የሚያቀርቡት ስጋው ደሙ። አሁንም ይሄንኛው ስርዓት ወደ ኢትዮጵያ ቤተክርስቲያን እየመጣ ነው፣ ወደ ርትዕት ወደ ተዋህዶ ቤተክርስቲያን እየገባ ነው። ወይኑም የሚሰራበት የራሱ ስርዓት አለው። ህብስቱም የሚዘጋጅበት የራሱ ስርዓት አለው። ወላዲተ አምላክ በንግስተ ነገስት ላይ ገልጻ ስትናገር አልኮል ነው የሚያቀብሏችሁ አይደለም? አልኮል አቀበሉ ማለት ስርዓቱ የማን ሆነ? ለምንድን ነው ያንን የሚያደርጉት? መጀመሪያ እነሱ በስጋው ደሙ አማናዊነት አያምኑም። ለተምሳሌት ነው የሚያደርጉት። አያድናቸውም። እነሱን ያድነናል ብሎ አያስቡም። ምክንያቱም ይሄ ስጋ መለኮት የለውም ነው። የሚለወጠውም በሊቀ ጳጳሱ ነው፣ በፖፑ ነው የሚለወጠው ተባለ። የክርስቶስ መለኮት ይለየዋል፣ የሚያጸድቀው እሱ ነው፣ ሊቀ ጳጳሱ ነው ከተባለ ይሄ ስርዓት የተጣሰ ነው። ስለዚህ ሊሰጠን የነበረው ስጋው ደሙ ከገበያ የሚገዛ ሳይሆን ህግጋትና ስርዓትን ጠብቆ እንዴት መሰራት እንዳለበት የሚታወቅ ነው። ሊቃውንት በቤተ ክርስቲያን ያሉ ያውቁታል። አሁን ግን እየተገዛ ነው ይሄ ነገር እየተሰጠ ያለው። ይሄንን እኛ አናቅም አይደለም? ስለዚህ አሁን ምእመናኖችስ ምን ያህል ይሄንን ታውቃላችሁ? ይሄንን እያወቃችሁ ነው ወይ ከጎናችሁን ያልቆማችሁት? እኛም እኮ ትላንትና ታቁናላችሁ፣ አዲስ ፍጡራኖች አይደለንም። በጉያችሁ የምንኖር ነበር። ለቤተ ክርስቲያን ያለን ቅናት ይታወቃል። ወላዲተ አምላክ አሁን ይህንንም ነገር ስትዘረጋ እንደኛ ባለማወቅ ትላንታችን ላይ እንደጠፋ ነው፣ እናንተም እንዳትጠፉ ነው። አሁን ግን ሰምታችሁ ዝም ብትሉ ለእናንተም ፍርድ ነው። ምክንያቱም ሄኖክን ምንድን ነው ያለው? ይህንን ስርዓት ቢጥሱ ታዳኝባቸው ዘንድ አዳኝብሃለሁ ነው የተባለው። እኛም ደግሞ ምናልባት ለእናንተ ሄደን የምስክር ቃል ስንነግራችሁ አምናችሁ እዛው ከተዘፈቃችሁ ምን ማድረግ አይቻልም። ግን ማወቅ ያለባችሁ ነገር ምንድን ነው? የሚያጠግብ እንጀራ ከምጣዱ ያስታውቃል።
አሁን እነሱ የጀመሩት ትላንትና የጀመረው ነገር ዛሬ ላይ ፍሬ ያፈራላቸው ነው። አሁንም ሁሉን ተቀለለው ሳይዱ ወላዲት አምላክ ቆማ ረተትን ተቀበለናል። ለመዳናችን ምክንያት ነውና ሀገራችንን በሰማይ ነውና እዚህ ባለ ነገር ሳይሆን በዘላለማዊ ምስጢር ያመሰጠረን ከጎን እንድንቆም ነው። ያኔ ሐሳብ እግዚአብሔር ይስጥልኝ ያመሰግናል። እግዚአብሔር ይስጥልኝ። በእኛ አካባቢ ኦርቶዶክሶች ደሙንም ስጋውንም ያቀበላሉ ነው። እኛ በአካባቢ አይደለም ይሄር ነው። ወጣቻው አጠቃላይ ይዘቱ ምንድነው? ምንድነው ይዘታቸው ነው የሚለው? ለምሳሌ አንድ አካባቢ የሚለው ኦርቶዶክስ ተዋሕዶ ብለው የሚሉት እኮ ሙሉ በሙሉ አላጠፉትም። ግን የዚህ የመለካውያን የኦርቶዶክሶች ስርዓቱ ይሄ ነው፣ የካቶሊካውያን ስርዓቱ ይሄ ነው ነው። ደሙን ስጋውን ብቻ ነው የሚያቀብሉት እንጂ በእኛ አካባቢ ያነ ሆነ ማለት ያኛውን ገለጠው ማለት አይደለም ነው እንዴ? አይሆንም። ሌላው ሁለት ባህሪ የሚለው ኦርቶዶክስ ብቻ ነው ወይ? እንደዛ አላልንም። ብቻ ነው የሚል ነገር የለውም። የብዙ ነው የሚሆነው ማለት ነው። ሌላው አማላጅ ይላሉ። አማላጅ ሚሎች ፕሮቴስታንቶች አይደሉ ለምንድን ነው የሚለው ውስጥ ሚስጥሩን ጠልቀን ስናየው አማላጅ ነው የማለት ባህሪ እንዳለው ለመጥቀስ ነው አባ የጠቀሱት እንጂ ኦርቶዶክሳውያን ቀጥታ አማላጅ ነው ኢየሱስ አሉ የማለት ባህሪ አይደለም ጥያቄው ይመስለኛል። እግዚአብሔር ይስጥልኝ። እንግዲህ በእግዚአብሔር ቸርነት በእናት ወላዲተ አምላክ ጸሎትና ምልጃ ተራዳይነት በቅዱሳን ሁሉ ረዳይነት ተራዳይነት ጉባኤያችን እስካሁን በቸርነቱ እስከዚህ ሰዓት ቅዱስ መንፈሱ መርቶልናል። ይሄንን ይመስላል። ጥያቄ ያላችሁ በትክክል በጽሞና ሆናችሁ አዳምጣችሁ ይሄን መልስ የመስጠት ፕሮግራም ይኖራል። ይሄን ስንላችሁ ደግሞ አንዷን ብቻ ቀንጭባችሁ አይደለም፣ ከታይ መጀመሪያው አንስታችሁ እስከ መጨረሻው ተከታተላችሁ ያንዱንትን ከዚያው መልስ ስለሚኖረው ከሱ ግን አግባብ የሆነውን ጥያቄ በትክክል አስተካክላችሁ ጥያቄ እንቀበላለን። እንግዲህ ሁላችሁም ይህንን በትክክል እንድታዳምጡልና በተግባር ደግሞ እግዚአብሔርን ጠይቃችሁ ያለ እውነቱን እንድትረዱ እግዚአብሔር ይርዳን ይርዳችሁ። አቤቱ አምላካችን መድኃኒታችን የአባቶቻችን የነቢያትን የሐዋርያትን የሰማዕታትን የቅዱሳንን ጉባኤያቸውን እንደባረክላቸው አሁንም በመካከላችን ተገኝተን ሳይገባን እኛ ኃጢአተኞች እና ወራዳዎች ስንሆን አንተ ሳትንቀን በመካከላችን ተገኝተህ ለባረክልን ይችን ጉባኤ እስከዚህ ሰዓት በሰላም እስከዚህ ሰዓትና ደቂቃ ላደረስከን ለፈጸምክልን ይችን ጉባኤ ለሰበሰብክልን ላወያየን በመካከላችን ተገኝተህ መልካሙና የተቀደሰውን ስለ ርትዕት ተዋሕዶ እንድናገር ለፈቀድክልን ለአንተ ክብር ምስጋና ይድረስህ። አቤቱ ይህንን መልእክት ሁሉም የተዋሕዶ የርትዕት ተዋሕዶ ልጆች ስለ ተዋሕዶ ስለ ርትዕት የሚቀኑና ስለ ተዋሕዶ ስለ ቤተ ክርስቲያን መጥፋት ስለ ቤተ ክርስቲያን ስለ እምነት መድከም ስለ ቅድስት ሀገር ኢትዮጵያ መርቀቅ መዳከም የሚያዝኑትን ሁሉ ይህንን የተስፋ ቃል ሰምተው ተስፋ እንዲያደርጉ በእምነት እንዲጸኑ ይሄን ደግሞ አንተ የፈቀድከው ነገር እንዲስተላለፍ ከኛ የጎደለውን አንተ እንድትሞላልን ፍቀድልን። አቤቱ አምላካችን መድኃኒታችን አንተ የጠመመውን አቅንተህ የጎደለውን ሞልተህ ከህዝቡ ጀሮ የመድረስ የሚገባውን ሁሉ እንድታደርስልን ይህን ደግሞ አንዷ ቅንጣት አንዷ 60 30 90 እንድታፈራ አንተ ፍቀድልን። አቤቱ እኛንም እስከ መጨረሻው ድረስ እንድንጸና አድርገን አቤቱ ፈጣሪያችን መድኃኒታችን እውነተኛ ዳኛ እውነተኛ አዳኛንና ፈቅደህልን ይህንን ጉባኤ አዘጋጅተልናልና ወደፊት ደግሞ ያሉትን ሁሉ በምእመናኖች ልቦና ላይ በልቦናቸው ውስጥ ጉባኤህ እንዲገባና ጉባኤ እንድታደርግና አቤቱ የምእመናንን ሁሉ እንድሰበስብ እውነተኛ እረኛ አንተንና ያላንተ ጠባቂ የለንምና እንድትጠራ እንድሰበስበን ከያሉበት ሁሉ ምእመናኖችን ጠርተህ በሃይማኖት በምግባር በስርዓትና በርትዕት ተዋሕዶ አንድ እንድንሆን አድርገን አቤቱ ቅድስት ሀገር ኢትዮጵያን ከወደቀችበት ፈጥና አንሳልን።
የደከመችውና የደቀቀችውን እርተት ተዋሕዶ አንስተ እንደ ጭራ የቀጠነችውን አስፍተና አግዝፈህ ለዓለም ላይ ብርሃን እንድታበራ አድርግልን። ስለባረከን ስለቀደስከን መካከላችን ተገኝተህ ሁሉን ላደረክልን ለአንተ ክብር ምስጋና ይድረስህ። ወላዲተ አምላክ ሁሉ ነገር የሆነው በአንቺ ነውና በእናትነትሽ በአማላጅነትሽ ደከመኝ ሰለቸኝ ሳትይ ዘወትር ከእኛ ጋር በመገኘት አንቺ ወደኋላ ሳትይ ኃጢአተኞች ሳለን እየጠበቅሽ እየረዳሽ ለዚህ ሰዓት ላደረሽ ለአንቺ ክብር ምስጋና ይድረስሽ። አሁንም አንቺን ከማሳዘን አንቺን ከመካድ በቸርነትሽ በልጅሽ ቸርነት በቅዱሳን ተሰማይታት ተራዳይነት ይጠብቀን። እኳያን የሆኑ አጋንንት ከመካከላችን እንዲርቁ ማህበሩን ጉባኤውን ባርኮ ቀድሶ ለአርአያ ለሌላው ትምህርት እንድንሆን ብርሃን በመካከላችን እንዲበራ አምላካችን ፈቃድ ይሁን በማለት እንዲህ በማለት ቅዱስ የሆነውን ገናናውን ስምህን እንዲህ እያል እናመሰግናለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳይን ወጌጋዬን ከመንነኝ ንህድግ ለታበሰለን ኢታብአነ እግዚኦ ውስተ መንሱት አላድነን ወባልሐነ እምኩሉ እኩል እስመ እግዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ በሰላም ቅዱስ ገብርኤል መልአክ ኦ እግዝእትነ ማርያም ሰላም ለኪ ድንግል መድናኪ ወድንግል በሥጋኪ እመእግዚአብሔር ጸባዖት ሰላም ለኪ ብሩክት አንቲ እምአንስት ወብሩክ ፍሬ ከርስኪ ተፈሲ ፍስሕት ኦ ቅድስት ድንግል ማርያም ለጸጋ እግዚአብሔር ምስሌኪ ሳሊ ወጸሊለን ምሕረታ በፍቅሩ ወልድኪ ኢየሱስ ክርስቶስ ከመ ይሥረይለነ ኃጣውኢነ ይማረን ወይሳለን በእንደር አይማንት ያዝናን ለይሁን መንፈስ ቅዱስ ሳዱ አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ መርሃ ግብሩ ጉባኤው በጥቂቱ ይሄንን ይመስላል። በሰፊው ደግሞ የሚመጡበት መንገድ አለ ማለት ነው። ሌላ በተጨማሪ ማለት ነው። ይሄንንም ደግሞ መብራራት የሚፈልጉ ሰዎች ይኖራሉ። ይሄንንም ለመመለስ ማህበሩ ፈቃደኛ ነው ማለት ነው። እንግዲህ በሌላ ትዕይንተ መስኮት የተጠራን ቦታዎች አሉ፣ ግን ያው አንዳንድ ነገሮች እስኪሟላ እየተጠበቀ ነው። ከጨረሱና ከጠሩን እሰየው፣ እኛ ፈቃደኞች ነን። ምክንያቱም የያዝነው ነገር ህዝብ ማወቅና መረዳት ስላለበት ለይተን እንለይ የሚለው ርዕስ ከዚህ በፊት በምስል ቀረጻ ላይ የተናገርኩት እንግዲህ እያንዳንዱ ርዕስ የተሰጠኝ ከወላዲተ አምላክ ነው። መለየት እንዳለብን አሁን ኦርቶዶክስ ተዋሕዶ መባል እንደማይችል ግልጽ ነው ማለት ነው። ርትዕት ተዋሕዶ ነው መባል ያለበት እና የተዋሕዶ ልጆች ርትዕት ተዋሕዶን ነው እንጂ ኦርቶዶክስ የሚለውን ስያሜ መጠቀም እንደሌለብን ግልጽ ነው ማለት ነው። እንግዲህ በደንብ አባም ወልደ ሰማያትም ሁሉም እዚህ ጋር ያሉት ወንድሞቼ ወለተ ሰማያትም እንደዚሁ ሁሉም አስረድተው ግልጽ አድርገውታል ማለት ነው። ይሄ ነው ያለው ነገር ማለት ነው። ይሄንን የያዝነው እውነታ ማንም አባት ደግሞ አይመልሰውም። ከዚህ በፊት እንዳልኩት ባለፈው ቀረጻይ ላይ እንዳልኩት ተዋሕዶ መምህር የላትም ኦርቶዶክስ እንጂ ብያለሁ። ስለዚህ አሁን የርትዕት ተዋሕዶ መምህራኖች ብቅ ማለት ይጀምራሉ ማለት ነው። እንግዲህ ለምን አሁን ስለ ወላዲተ አምላክ የተነገረን ነገር በፊትም ነግሬያችኋለሁ፣ እንደማይቀበሏት እንደማያምኗት ክደት እንዳለ ነው የምትናገረው። እንግዲህ እኔ ብዙ እውቀቱ የለኝም፣ ግን ከወላዲተ አምላክ የተነገረኝን ነገር ነው። ያሽውን እንዳትለቂ እኔ ያለው ከጎንሽ ነው ያለች። ይኸው እውነትም እንግዲህ ይህን ሁሉ ማስተማር አልችልም። ሁሉንም እግዚአብሔር
እንዲሳተፉ የጉባኤው ይሄንን የዘመኑን ጉባኤ ማለት ነው ተካፋይ እንዲሆኑ የበረከቱ ተሳታፊ እንዲሆኑ ባላቸው ዕውቀት እንዲሳተፉ መንፈስ ቅዱስ ፈቅዷል ማለት ነው። እንግዲህ ሲኖዶስ በአሁን ሰዓት ያለ የኦርቶዶክስ ሲኖዶስ በመንፈስ ቅዱስ እየተመራ አይደለም ብለሽ በእኔ ተባልኩት። ከተቋረጠ ረጅም ጊዜ ሆኖታል ነው የተባለው። እንግዲህ የርትዕት ተዋሕዶ እምነት ተከታይ እንግዲህ ይህ ጉባኤ በመንፈስ ቅዱስ እየተመራ ያለውን መልእክት ዛሬ አስተላልፏል። ይቀጥላል ማለት ነው። እንቀጥላለን። አሁንም ክብ ቤተክርስቲያኖችን መፍረስ በአስቸኳይ እንዲቆሙ አሳስባለሁ ማለት ነው። እነዚህ ቤተክርስቲያኖች የርትዕት ተዋሕዶ ናቸው፣ የኦርቶዶክስ በእርግጥም አይደሉም። ገዳማትን እንዲሁም በየቤተክርስቲያኑ ያሉ ንዋያተ ቅዱሳኖችን ወዘተ የርትዕት ተዋሕዶን የሚወክሉ ነገሮች ንብረቶቻችንን እንድትለቁልን አሳስባለሁ ማለት ነው። ጉድ ነው። በአንድ ሴት የትእዛዝ ሊሰጣችሁ ነው። እንግዲህ ይለይላችሁ። ምክንያቱም የቤተ ክርስቲያን ቀኖናና ዶግማዋን በእናንተን የፈረሰው ማለት ነው። እንግዲህ እኔ በጓሮን በር መጥቼ እናንተን ለማናገር በትህትና መጥቼ ለማናገር ተንበርክኬም ለማናገር በመልእክተኛም እየላኩባችሁ ለማናገር ብዙ ሞክሬያለሁ። አሁን እንግዲህ ዘአነ የምትለዋን ታስታውሳታላችሁ? አዎ። እንግዲህ ወላዲተ አምላክ የኔ በያቸው ብሏል ብላ ነበረ። እንግዲህ አሁን የእሷ የሆነ ሁሉ የኔ ነው ማለት ነው። እንግዲህ ንግስተ ነገስት እህተ ማርያም ዘኢትዮጵያ አይደለም? ስለዚህ ቤተክርስቲያኑ የኔ ነው ማለት ነው። ቤተክርስቲያኗን ንግስተ ነገስት እህተ ማርያም ዘኢትዮጵያ ታዝበታለች ማለት ነው። አሁን አባ ገብረ መስቀል ለተናገሩት ከቤተክርስቲያን ውጡ ተብሏል። በትክክል እማታምኑ እንደውም ምንድን ነው የተባልኩት? ከሰማይ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ከስጋዋ ስጋ ከነፍሷ ነፍስ ተዋህዶ ነው የሚባለው እንጂ ነስቶ አይባልም። ነስቶ የምንፍቅና አስተምሮ ነው ተብያለሁ። እና ብዙዎቻችን ይሄን ነገር ነው በጭንቅላችን ያስቀመጡብን ማለት ነው። ነስቶ አይባልም፣ የተወሰነውን ነገር ወስዶ ማለት ነው። በጭራሽ ተዋህዶ ነው የሚባለው። ብዙ መምህራኖች ይህንን ቃሎች ሲናገሩ ትሰማላችሁ። በጣም አሁን ልብ ብላችሁ ያንዳንዱ መምህር ማድመጥ ነው። አንዳንዱ በየዋህነት ነው፣ ምንም ብዙም እውቀትም ስለሌለም የተማሩትን ያንን እያስተጋቡባቸው ነው ያለው። እኛ ደግሞ እግዚአብሔር መንፈስ ቅዱስ በገለጸልን መሰረት እውነታውን እውነት የሆነውን እውነት በሉ እንደተባል ነው። እንግዲህ ይሄው መጽሐፍ ቅዱስ ከፊት ለፊታችን መስቀልም ኖሮ ይሄ በዚህ ነው ቤተክርስቲያን የቀደመችው ስርዓት መንፈስ ቅዱስ ህዝብ ስለማያየው መጽሐፍ ቅዱሱ ከፊት ለፊት ቁጭ ይላል፣ መስቀሉ ይቀመጣል፣ ከዛ ውይይት ይፈጸማል ማለት ነው። እንዲህ ነው የሚሆነው። እስቲ አሁን ሲኖዶሱ ሲሰበሰብ ይኸው ያለውን ጉዳይ እንግዲህ ተነግሮናል። አሁን ራሱ መንፈስ ቅዱስ እንደማያዛቸው ስርዓቱ ይናገራል እነሱ ጋር ያለው ማለት ነው። እኛ ደግሞ መንፈስ ቅዱስ ማዘዝ አለበት ብለን ነው የምንለው ማለት ነው። መንፈስ ቅዱስ ሲያዝ የነበረው አሁንም መቀጠል አለበት። እኛ መሰበር አለብን። እኛ በህግና በስርዓት መንሄር መጓዝና መሄድ እንዳለብን ነው የምናገረው ማለት ነው። ይሄንን ጉባኤ እግዚአብሔር አምላክ በአንዲት ተራ ሴት መጥቶ ይሄንን ነገር እንዲፈጸም አድርጓል። የታሪክ ሰው አድርጎኛል እግዚአብሔር አምላክ። እንግዲህ አንድ ሰው ስብሰባ ሲጠራ በፖለቲካው ዓለም ማለት ነው ስብሰባ ሲጠራ የሆነ ስልጣን አለው ወይም የሆነ እንደው የስራ እንበል በስራ ዙሪያ ላይ እንኳን ቢሆን በዚህ በንግዱ ዓለም እንኳን ቢሆን ሰራተኞቹን ሲጠራ የሆነ ኃላፊነት አለው ወይም የስራው ስራ አስኪያጅ ነገር ነው። በሀገርም በዚህም በፖለቲካውም ዙሪያም ደግሞ ሲመጣ ወይ ጠቅላይ ሚኒስቴር ነው ወይ አንድ ነገር አዛዥ ሲሆን ይሰበስባል እና ስም አለው እሱም ወይም ምንድን ነው አሁን ለምሳሌ በጠቅላይ ሚኒስቴርነት ጠቅላይ ሚኒስቴር ይባላሉ። በተለያየ የስራ ረድፍ የስም አረግ አላቸው ማለት ነው። እና ይህንንም ጉባኤ ደግሞ ስም ቀደም ተብሎ ተሰጥቶኛል ማለት ነው። እኔም በዓለም ስሜ ትዕግስት ሆኜ ይህንን ስብሰባ ልሰበስብ አልችልም ማለት ነው።
ንግስተ ነገስት እህተ ማርያም ዘኢትዮጵያ ብዬ ግን ይሄንን ጉባኤ መጥራት እችላለሁ ማለት ነው። ምክንያቱም ንግስት ነሽ ወይ ለሚባለው አዎ በትክክል ንግስት ነኝ። እኔ ብዙም ባይገባኝም ነበር ያገርማችሁም። እናንተ ብዙ ጊዜ ስልጣኑ ላይ ነው የምታዩት፣ ግን ስራው በጣም ከባድ ነው እውነት። ጉባኤውም ተጀምሮ እስኪያልቅ ድረስ በጣም ሲጀመር በጣም ከባድ ነበረ። ትእዛዝም ነበራቸው፣ ትእዛዛቸውን ፈጽመዋል። እና ቆሜም እዚህ ጋር አቁነጠነጥም ነበር። ተጀምሮ እስኪያልቅ ድረስ እግዚአብሔር የተሳሳተ ነገር ከአንደበታቸው እንኳን እንዳይወጣ፣ ህዝብን የሚያስት ቃል እንዳይወጣ፣ ህዝብን የሚመርዝ ነገር እንዳይወጣ እጨነቅ ነበረ። እሷም ወላዲተ አምላክ ታጽናና ነበረ። እና ለምንድን ነው የምጨነቅ? ኃላፊነት እስከተሰጠኝ ድረስ ግዴታ አለብኝ ለመጨነቅ ማለት ነው። ስጨነቅ ደግሞ እግዚአብሔር ይሞላልኛል ማለት ነው። አንድ ሰውን እንደዚህ ጉባኤ አለ ብሎ እንግዲህ አንድ ሰው ማሳት ቀላል ሊሆን ይችላል። ይሄን ሁሉ ህዝብ እንዴት ላስት እችላለሁ እኔ? እንደው ዝም ብሎ ሲያጠኑት ማለት ነው። እና እንግዲህ ንግስተ ነገስት እህተ ማርያም ዘኢትዮጵያ ይህንን ጉባኤ ለወላዲተ አምላክ እንደዚህ በያቸው፣ እንደዚህ ጥሪያቸው፣ እንደዚህ ስብሰባ ጉባኤ ይደረግ ብላ ባለችኝ መሰረት አድርጌያለሁ። ይኸው እነሱም ደግሞ ከየት እንደው እንደመጣን ሲታሰብ እኮ የሚደንቅ ነው ማለት የሁላችን ስብስብ ይሄ የእግዚአብሔር ድንቅ ስራ ነው። እና ከልብ ነው በጣም የማመሰግነው። እዚህ ጋር ያሉ አምነው ነው፣ እምነት ነው በቃ። እዚህ ጋር ያለን ያገናኘን ማመን ነው፣ ማመን ነው። ተአምር ፈላጊዎችም አይደሉም እዚህ ጋር ያሉት። በተአምርም አይተውም አይደለም የተሰባሰብ ነው። ካለው በፊት ከሚያውቁት ሁኔታዎች ጋር በማነጻጸር እና መጽሐፍ ቅዱስ ላይም እንዲሁም ሃይማኖተ አበው በሚሉ መጽሐፍቶች ላይ በተጠቀሱት እንዲሁም አባቶች በጻፉት መጽሐፍት ላይ ከዚህ በፊት አንብበው የነበሩትን በማስታወስ እንደገና እንደሄንን አይቼ ነበር ከዚህ በፊት እዚህ ላይ እያሉ በማገናኘት ነው። እኔ ደግሞ ወላዲተ አምላክ በምትነግረኝ እንደዚህ ብለሽ በዩ ከሌን እንደዚህ ብለሽ በዩ የሚለውን ትእዛዝ ሰምቼ ነው። እና ይቀጥላል። ኢትዮጵያ እንደ ቀድሞዋ ቤተክርስቲያን ነች። የቤተክርስቲያን አባቶች ናቸው ሲመሩ የነበሩት ጥንት። አሁንም ያንን ቦታ መረከብ የርትዕት ተዋሕዶ እምነት ተከታይ ይህንን ግዴታ አለበት ማለት ነው። ማህበሩ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ አክብሬህ አስከብሬህ ልሙት የሚለው ትእዛዝ አለበት ማለት ነው። ይሄንን ቃል ወላዲተ አምላክ ስትሰጠኝ ይሄን ርዕስ ይደንቀኝ ነበረ። ምን ብያችሁ እንደነበር ከዚህ በፊት አስታውሱ ከሆነ ከአስክሬኔ በላይ አክብሬ አስከብሬ ልሙት የሚለው መጻፍ አለበት ብያለሁ። እኔም አክብሬው ማለት ነው። እኔም ደፍሬው ነበር አምላክን። ከህጉ ወጥቼ ነበረ፣ መንገድ ስቼ ነበረ። አምላክነቱን በሐሰት የተሞላሁና በሐሰት የምምል ነበርኩ። አሁንም ብዙዎቻችሁ በዚህ ህይወት ያላችሁ ተመለሱ ነው የምንለው። ትክክለኛውን ነገር እዩ ነው። አሁን ህዝብ ለሁለት ይከፈላል ብለሽ በኔ ያለችኝ 50 ለ50 ይከፈላል ማለት ነው። እዚህ ጋር የምናወጣው መረጃ እውነት ነው። አባቶች ምንም ይሄንን እዚህ በተቀረበላቸው ነገሮች ምንም የሚሉት ነገር የላቸው። ምንም በቃ አሁን መምህር አሉን ብላችሁ የምትሏቸው አፋቸውን ጸጥ አድርገው ቁጭ ብለዋል። ምክንያቱም መልስ የላቸው። መልሱ ያለው እዚህኛ ጋር ነው እውነታው። ግን አሁንም እነሱን መጥፎ ለማድረግ እነሱን ገንጥሎ ለመጣል አይደለም፣ በዚህ አልታዘዝንም። እኛን ወድቀን የነበርን የሰበሰበን አምላክ ወላዲተ አምላክ ከኛ ጋር የቆመች እነሱንም ደግሞ ከጠፉበት እንዲመልስልንና በይቅርታና በንስሐ ተመልሰው እግዚአብሔር በሚያዛቸው ቦታ ላይ እንዲቆሙ ነው የምንፈልገው ማለት ነው። አሁን ይሄ ቤተክርስቲያን የኔ ነው፣ ይሄ ገዳም የኔ ነው፣ ይሄ ደብር የኔ ነው የሚለው ነገር ትንሽ ጊዜ ይመጣል ማለት ነው። እኛ ደግሞ ቀድመን እናሳውቃለን። ቤተክርስቲያኗ፣ ገዳሟ በእርግጥ አሁን አጥብቄ የማሳስበው ነገር ምንድን ነው? ቀድሞ የነበሩት የደብር ቤተክርስቲያን አሰራር ላይ እነሱ ፈርሰው ካቴድራል ከተሰሩ ከዚህ በፊትም ብየዋለሁ፣ ያቺ ደብር የርትዕት ናት ማለት ነው። ግን መጀመሪያም ሳይኖረው ቀርቶ ካቴድራል ከተሰራበት ይፈርሳል። እሱ ይፈርሳል። የጥንት አሰራር ነው የሚቆመው።
የጥንት ብዙም ቤተክርስቲያን አሁን በተለይ በካቴድራል ዙሪያ የተሰሩት እንደሚፈርሱ ግልጽ ነው። እኔም ብቻም ሳልሆን በፊትም አንዳንድ አባቶች የተናገሩት ነገር አለ። እኔም ታስመለክተኛለች። ስርዓት አይደለም እንግዲህ በረት ነው ብለዋል አባታችን። አሁን የካቴድራል አሰራር እንደ በረት ነው። ያዛ ውስጥ ገብቶ የሚያገለግል ደግሞ የተረገመ ነው ማለት ነው። ክርስቶስን አያምንም አይቀበልም ማለት ነው። ስለዚህ በቤተ ክርስቲያን ውስጥ ሆነው ክህደትን የሚያስተምሩን አሉ ማለት ነው። ሶስት አባቶች ብቻ ነው ያሏችሁ ብለሽ ቢያቸውን ያለችኝ፣ በርትዕት በተዋህዶ እምነት የሚያምኑ ጳጳሳትን ነው ምላችሁ፣ ጳጳሳት አስኬማ የደፉትን ነው ምላችሁ። ሶስት ብቻ ናቸው በተዋህዶነቱ የሚያምኑት። ልብ ብላችሁ አድምጡ። ሶስት ብቻ ናቸው ያሉት፣ ሌላ የላችሁም በሙሉ ማለት ይቻላል። በጣም ነው የሚያሳዝነው ይሄንን ስናገር ማለት ነው። ሶስት ብቻ ናቸው በርትዕት በተዋህዶነቱ የሚቀበሉትና የሚያምኑት። ይህንንም የተናገረችው ነገር ነው። እንግዲህ ለሁላችን ይግለጽ፣ ለእኔ የገለጸ አምላክ ለሁላችን ይግለጽ። እግዚአብሔር አምላክ ስሙ የተመሰገነ፣ አስጀምሮ ላስጨረሰን ክብር ለሱ ይሁን። እማ አምላክ ወላዲተ አምላክ ምስጋና ይግባሽ። ዛሬ አንድ አጋንንት ድባቅ ተመቷል። እንቀጥላለን፣ ቤተክርስቲያናችን እንረከባለን። ክብር ለመድኃኔዓለም ይሁን። የወላዲተ አምላክ ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ይምሃረነ ወይሳነነ በእንተ ርትዕት ሃይማኖት ያጽናነ። መዝሙር መዘመር አለብን። አንድ መዝሙር መስገነ መስኩነ የተመሰገነ መስኩነ የተመሰገነ መስኩነ የተመሰገነ ንሴብዎ ንሴብዎ ለእግዚአብሔር ንሴብዎ ንሴብዎ ለእግዚአብሔር ስቡሐ ዘተሰብአ ስቡሐ ዘተሰብአ ስቡሐ ዘተሰብአ ስቡሐ እናመስግነው እናመስግነው እግዚአብሔርን እናመስግነው እናመስግነው እግዚአብሔር መስኩነው የተመሰገነ መስኩነው የተመሰገነ መስኩነው የተመሰገነ መስኩነ የተመሰገነ ንሴብዎ ንሴብዎ ለእግዚአብሔር ንሴብዎ ንሴብዎ ለእግዚአብሔር ስቡሐ ዘተሰብአ ስቡሐ ዘተሰብአ ስቡሐ ዘተሰብአ
አዘ ተሰብአ እናመስግነው እግዚአብሔርን እናመስግነው እግዚአብሔርን ምስጉን ነው የተመሰገነ ምስጉን ነው የተመሰገነ ተሰብአ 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 ዘኢትዮጵያ